ከሀያዎቹ ዓመታት መከራና ጣጣ ከቦን ከነበረው ከፋፍል ፈንጣጣ ሊያግባባን ካልቻለው የልዩነት ዳጣ ሊያላቀን ፈንቅሎ በትዕዛዝ የመጣ በእግዚአብሔር ጣልቃ ገብ ከስልጣን ለወጣ በጥቂት ወራቶች ለውጥን ላመጣ አብይ ጉዳይ ኖሮት ስለ አብይ የወጣ እንዲያፈሶ የሚታይ ሕዝበ በአደባባይ አንድ ላረገው መሪ ደምሮ በአንድ ላይ ድጋፉን ሊቸር ነው ክብሩን ገሃድ ሊያሳይ ጥርጣሬ መንፈስ መከራና ስቃይ ከባድ ሸክማችን ከትከሻችን ላይ ነበር ለሁላችን ከሀያ ዓመታት በላይ ታዲያ በወራቶች ያንን የቀየረ የዘር አስተሳሰብ ወዲያሽቀነጠረ በተቃራኒውም አግባብቶ የደመረ ይሄው በአደባባይ መሪ ተከበረ። ግና ይሄ ሁኔታ ያልተዋጠላችሁ ሁሌም ክፋት ብቻ ያዘለ ልባችሁ በእኛ መካከል አሁንም አላችሁ። እስኪ እናንተ አውሬዎች የእስከ ዛሬዎቹ ደም ከሚለባብስ በቅናት ዐይናችሁ ምንም ብትፈጽሙ ላይሳካላችሁ እኩይ ሴራችሁን ወደዚያ ትታችሁ በፍቅር እመኑ ፍቅርም ይግዛችሁ። አዎን አውሬዎቹ ደም መፋሰስ ይብቃ ጣር ላይ መሆናችሁ ያሳብቃል እኮ የድምፃችሁ ሲቃ። የማይንበረከክ በምቀኛ ሰንኮፍ በደባና ተንኮል የማይጠረነፍ የተደመረ ሕዝብ ከጫፍ ዳር እስከ ጫፍ የበደለውንም በይቅርታ የሚያልፍ ተቀርጿል እኮ ሕዝብ በአዲሰኛው ምዕራፍ። ሕዝበ በፍቅር አምኗል ፍቅር ነው የሚያሸንፍ ዛሬ ፈጣሪያችን አብሮን ነው የሚሰለፍ። ከዛ ከጨካኙ ከጥርሳችሁ ደጃፍ አይ አውሬዎቹ ልፋታችሁ መና ምንም የለውም ትርፍ አትወራገጡ መቼም አንወድቅም ከቀን ጅቦች መዳፍ። አዎን አንወድቅም ከቀን ጅቦች መዳፍ።